የተከበራችሁ አድማጮቻችን ሰላም ጤና ይስጥልን። የዕለቱን አዳዲስ መረጃዎች ይዘንላችሁ ቀርበናል። እንድትከታተሉን በአክብሮት እንጠይቃለን። ቱርክ፣ ቻይና እና ሩሲያ ጎረቤት ኤርትራን አለንልሽ ማለታቸውን የተሰማ ዜና አለን። ሙሉውን እናቀርብላችኋለን። መከላከያ ሰራዊት ቡርቃን እና ባባቲ ከተማ አካባቢ ያሉ ተራሮችን መቆጣጠሩ ተገለጸ። ጠቅላይ ሚኒስትሩ ዶክተር አብይ አህመድ በዓለም ዙሪያ ድጋፍ እያገኙ መሆናቸውን የሚሉና ሌሎችም አጫጭር መረጃዎችን አብራችሁን ከቆያችሁም እናስደምጣችሁ ይሆናል። መልካም ጊዜ። ቱርክ፣ ቻይና እና ሩሲያ የዶክተር አብይ የቁርጥ ቀን ወዳጅ የሆኑትን የኤርትራውያንን መሪ አብሽር ከጎንህ ነን ማለታቸው ተገለጸ። በተለይ በአሁኑ ሰዓት ብቸኛዋ የኢትዮጵያ አጋር ኤርትራ ኢትዮጵያ የመጣባትን ሽፍታ እየተከላከለች ባለችበት በዚህ ሰዓት በሁሉም መስክ በሚባል ሁኔታ ኤርትራ ከጎኗ ናት። በዚህም ምክንያት ከአሜሪካና አውሮፓ ህብረት የተለያዩ ማዕቀቦችና ውግዘቶች እያስተናገደች ትገኛለች። በዚህም ጊዜ ነው ታዲያ ቻይና፣ ሩሲያና ቱርክ ኤርትራን በማንኛውም ዘርፍ ከጎንሽ ነን ያሏት። እነዚህ ሶስቱ አገራት የአሜሪካ ተገዳዳሪ ከመሆናቸውም በላይ ከመጀመሪያው ጀምሮ ከኢትዮጵያ ጎን መሆናቸውን አስመስክረዋል። አሁን ደግሞ ኤርትራ ጋር የንግድና የወታደራዊ ድጋፍ ስምምነቶችን ማድረጋቸው ነው የተገለጸው። የሀገር መከላከያ ሰራዊት በድሉ እየገሰገሰ ሲሆን፣ አዳሩን፣ ቡርቃን፣ የህወሓት ጄሌዎች የመሸጉበትን የባቲን አካባቢ ተራሮችን ተቆጣጥሯል ተብሏል። በዚህም ግስጋሴው ከባቲ 30 ኪሎ ሜትር የምትርቀውን የኢንዱስትሪ ከተማ ኮምቦልቻን በቅርቡ እንደሚቆጣጠር ነው የሚጠበቀው። የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በጦር ግንባር ተገኝተው የህወሓት የሌባውን ቡድን ድባቅ እየመቱት መሆኑ የሚታወቅ ሲሆን፣ የህወሓት ቡድን ህይወቱን ለማትረፍ አንድ ጊዜ ገበሬ አንድ ጊዜ ደግሞ የከተማ ነዋሪ በመምሰል ለማምለጥ እየሞከረ ባለበት በዚህ ሰዓት በወሎ ደግሞ መስጅድ ውስጥ በመግባት ይቅርታ አድርጉልን፣ እኛ ከዚህ አንወጣም፣ የፈለጋችሁትን አድርጉን በማለት መስጅዱን ሲያፈርሱበት፣ እህቱን ሲደፍሩበት፣ ሲገሉትና ንብረቱን ሲዘርፉት የነበረውን ደጉን የወሎን ህዝብ ለማታለል እየሞከሩ እንደሆነ እየተገለጸ ነው። የትግሬው ዘራፊ ቡድን መሪ የሆኑት ደብረፂወን መቀሌ ውስጥ በምሽት በተደረገ የድሮን ጥቃት ሰለባ ሆነዋል የሚል ሹክሹክታ ሰሞኑን በማህበራዊ ሚዲያ እየተሰራጨ ይገኛል። በዚህም ምክንያት የህወሓት ሚዲያዎች ደብረፂወንን በአካል ወይም በድምፅ ማቅረብ ሲገባቸው ዜናውን ውሸት ነው ለማስባል የድሮ ፎቶዎችንና ስብሰባዎችን በሚዲያዎች እየለቀቁ ይገኛል። ህይወት ቢኖሩ ወዲያው ምላሽ ይሰጡ ነበር፣ ድሮኗ ኢላማዋን አልሳተችም በማለት ሳይሞቱ እንዳልቀረ እየተገለጸ ይገኛል። ወደ መጨረሻው ዜና ስናልፍ ጠቅላይ ሚኒስትር አብይ አህመድ ከዓለም ዙሪያ ድጋፍ እያገኙ መሆናቸው እየተሰማ ነው። ሀገሩን ለማዳን ሲዋጋ ያላዩት የዓለም ህዝቦች በዶክተሩ ተግባር ብዙዎች መደነቃቸውንና እንደ አፍሪካ መሪዎች ወንበሬ ላይ ልሙት የሚል ብሂል እንደሌለበት እየመሰከሩ ነው። ከዚህም ባለፈ እየተደረገ ባለው ጦርነት የውስጥ ብቻ ሳይሆን ከአሜሪካና አጋሮቿም ጭምር ጋር በመሆኑ ከማሊ እስከ ኡጋንዳ ከኢራን እስከ ቻይና ድረስ አብሽር እያሏቸው መሆኑ ነው የተሰማው። የተከበራችሁ አድማጮቻችን ዜናዎቻችን ይህን ይመስላሉ። ከተመቻችሁ ላይክ እና ሰብስክራይብ አድርጉ። መልካም ጊዜ እንመኝላችኋለን። ሰላም።